ያልታበዙ እንባዎች ደራሲ አሰፋ በቀለ ገብረ ኢየሱስ ተራኪ ኤደን አብርሃም ያልታበዙ እንባዎች በሰገነት ሚዲያ ብቻ መጽሐፉ መጀመሪያ ጥቅምት 2002 ዓ.ም ተመረተ ታተመ ክፍል 8 በርናባስ የሔዋንን ሁለት እጆች ግጥም አድርጎ ይዟል። ሻይ ያገኘችውን ነገር ሁሉ ያነሳሽ ተደበደባታለች። ሔዋን ኡኡ ድረሱልኝ ያለሽ ትጮሃለች። እጆቿን ከባርናባስ ለማስለቀቅ ትታገራለች። እሱ ደግሞ እንዳታመልጠው ጥርሱን ንክስ ያደረገ ኃይሉን ያጠነክራል። ሻይ አሁንም ትደበደባታለች። ሔዋንም ትጮሃለች። ይህ ሁሉ ሲሆን በርካታ ሰው ዙሪያውን ከቦ ይመለከታል። ግን ማንም ሊገላግል አያስብም። አስቻለው ሊገላግል እየፈለገ ግን ደግሞ መሮጥ ያቅተዋል። ይለፋል ግን አይችልም። ከያዘው ነገር ራሱን እንደምንም አላቆ ወደ ድብድቡ ቦታ ሊሮጥ ሲል ድንገት ከእንቅልፉ ብንናለ በስመ አብ ወልድ መንፈስ ቅዱስ ብሎ ከተንጋለለበት ቀና በማለት ፊቱን በሁለት እጆቹ ሽፍን አድርጎ ወደፊት ወደ እግሮቹ ድፍት አለ። ዝግንናለው ድርጊቱን ያየው በቀጃት እንዳልሆነ ሁሉ ሔዋን አሁንን በዚያ ሁኔታ ውስጥ ሆና ትታየው ጀመር። አሳዘነችው። ከዚያ በኋላ መተኛት አልፈለገም። ከአልጋው ላይ ፈጠን ብሎ ወረደና ልብሱን ለባበሰ። ምን ሊያደርግ እንደሆነ ሳይታወቀው በቀጥታ ወደ ሸዋዬ ቤት መሄድ ፈለገ። ቤቱን ቆለፈና ከግቢ ወጥቶ ቁልቁል ወደ ሸዋዬ ቤት አቅጣጫ ወረደ። ልክ በሸዋዬ ቤት አቅጣጫ ስምንተኛው መንገድ ላይ ሲደርስ መንገድ ላይ ቀጥ ብሎ ቆመና በቀኝ አቅጣጫ ያለውን የወይዘሮ ዘነቡን ግቢ በርቀት ይመለከተው ጀመር። በሐሳቡ ከሸዋዬ ቤት ገባ። ሸዋዬና ባርናባስ ፍራሽ ላይ ቁጭ ብለው ጫት ሲቅሙ፣ ሔዋን ደግሞ በከሰል ላይ ጀበና ጥዳ የሁለቱ ቡና ፊ ሆና ሁሉም በአንድ ላይ እንደ ስዕል ታዩት። ልቡ ወደዚያው ቤት ሂድ ሂድ አለው። ነገር ግን ድንገት ዘው ቢል ሊፈጠር የሚችለው ሁኔታ ታየው። ከሁሉም በላይ ሔዋን ትሳቀቅበታለች። ሰጋ በዚያ ምትክ ከንፈሩ ንክስ አድርጎ ራሱን በቁጭት ወዘወዘው። በዚሁ ሁኔታ ጥቂት ቆየና ሳይወድ በግድ ሐሳቡን ለወጠ። በቃ ወደ ሸዋዬ ቤት መግባት አልፈለገም። ግን ደግሞ ወዴት እንደሚሄድ ጨነቀው። ቤቱም ሰለቸው። ወደ አንድ ቡና ቤት አሄድ ነገር እዚያ ሄዶ የሚገጥመው ነገር ለመንፈሱ አይመቸውም። ግራ ሲገባው ቁልቁል ወደ ከተማዋ ዳርቻ ይራመድ ጀመር። ቁርጥ ያለ አድራሻ የለውም። ብቻ መሄድ ብቻ መራመድ ብሎ ከከተማውም ወጣና ወደ አሮሬሳ ገበሬ ማህበር አዋሳይ ላይ ደረሰ። እያደር ደግሞ የገጠሩ ሽታ አማለለው። አሁንም ወደፊት ሊራመድ ወሰነና እርምጃውን ቀጠለ። በዚያ መንገድ ላይ በርካታ የገጠር ነዋሪዎች ወደ ከተማ ያመራሉ፣ ከከተማም ወደ ገጠር ይሄዳሉ። አስቻለውም እርምጃውም ዝም ብሎ ወደፊት ቀጠለ። በልቡ ግን አንድ ነገር ያሰላስላል። ወደፊት ሐምሌ ላይ የሚጠብቀውን ዝውውርና ከሔዋን ጋር ስለሚኖረው ግንኙነት ለመሆኑ ይላል በሐሳቡ። በዛው ወር የሄዩ ጉዳይ እንዴት ሊሆን ነው? ይዣት ሊሄድ ነው ወይስ ትቻት? ይልና እንደገና የታፈሱና የበልሁ ወደ ክብረ መንግስት የመሄድ እቅድ ይመጣበታል። ሄደው ሲሳካላቸው ይሆን ወይስ የሄዩናትና አባት ሸዋዬ በጻፈችላቸው ደብዳቤ ምክንያት ሁኔታው አስግቷቸው ያንገራግሩ ይሆን? እሺ ቢሉም ሰርግ፣ ድግስ ምናምን ሊሉ ይችላሉ። ያስከሚሆን ጊዜ ይፈጃል። ዞሮ ዞሮ ላልተወሰነ ጊዜ ከሄዩ ጋር መራራቅ አይቀርም በማለት ራሱን እንደ ማረጋጋት አይነት እንግዲህ የሆነው ይሁን ብቻ ሰላም ጤና ትሁንልኝ እያለ አምላኩን ይማጸናል። ሳያውቀው ብዙ ተጉዟል። በለየለት ገጠር ውስጥ ገብቶ ከዲላ ከተማ
በግምት 2 ኪሎ ሜትር ያህል ርቋል። ከሐሳቡ ብንን በማለት ባለበት ቦታ ላይ ቆሞ አይኑን ወደ ቀኝ አቅጣጫ ጣል ሲያደርግ ዙሪያን በረጃጅም ዛፎች የተከበበችና ሰፋ ያለች ደስ የምትል ገላጣ ሜዳ ታየችው። ከግጦሽ ከፍ ያለ የእድገት ደረጃ ላይ በደረሰ ለምለም ሳር ተሸፍናለች። በውስጧ አልፎ አልፎ የደረቁ ጉቶች ጉብ ጉብ ብለው ይታያሉ። ወደዚያው ታጠፈና ሜዳዋ መሃል ገብቶ ከአንድ ጉቶ ላይ ቁጭ አለ። ዙሪያውን ሲመለከት ጥቅጥቅ ያለ ጫካ ነው። ዛፎቹ ደግሞ ረጃጅም። ወደ መሬት ሲያይ ያ ለምለም ሳር በአፍንጫው የሚገባው አየር በራሱ የተለየ መዓዛ አለው። መንፈስ የሚያድስ። እጆቹን በደረቱ ላይ አቆላልፎ ወደ ዛፎቹ ሲያይ ከአንዱ ወደ ሌላው እየተዘዋወሩ የሚንጫጩ ወፎች ቀልቡን ሳቡት። ከወፎቹ ጫጫታ ድግግሞሽ የተነሳ የወፍ ድምጽ ጽው ሳትል ሴኮንድ አታልፍም። የድምጻቸው ልዩነት ውበትና ህብሩ በጭንቅ በጥብ ከተቀመረ ዘመናዊ ሙዚቃ የበለጠ ስሜት ይማርካል። እናንተ ወፎች አለ አስቻለው፣ ሁኔታቸው ሁሉ ግርም ብሎት። ዛፉ ሁሉ የሁላችሁ ለኔ ብቻ ባይ ስግብግብ በመሃላችሁ የለ። አዛዥ የላችሁ ገላማጭ፣ ጠላት የላችሁ ምቀኛ። ኑሯችሁ በራሳችሁ ውሸት አታውቁ ቅጥፈት። ክፉ አትሰሙ፣ ክፉ አትናገሩ፣ አትቀየሙ፣ አታስቀይሙ። ጩኸታችሁ አይገደብ፣ ጫጫታችሁ አይመዘገብ፣ ቂም አታውቁ በቀል። በእናንተ ዘንድ ዛቻ የለ ማስፈራራት፣ ፍርሃት የለ ጭንቀት። በዚሽ ምድር ሰላም ልትኖሩ የተፈጠራችሁ ሰላማዊ ፍጥሮች በማለት ብቻውን ሲነጋገር ከቆየ በኋላ ሐሳቡን ወደ ሰው ልጅ ባህሪና አኗኗር መለስ ሲያደርገው ጭራሽ አስጠላው። ያልታደረ ፍጡር አለ በስጨት ባለ አነጋገር። ታየው የሰው ልጅ ክፋቱና ተንኮሉ፣ ቂምና በቀሉ፣ ሸርና ምቀኝነቱ፣ ጠብና ጭቅጭቁ፣ ከሁሉም በላይ እብሪቱና ጭካኔው በቃሉ የሚገልጸው ጀመር። የአሳር ሸክም የተጫነ መከረኛ ፍጡር፣ ሰው የቱንም ያህል ቢማር ቢመራመር ከራሱ ጋር መታረቅ ያቃተው ደካማ ፍጡር፣ ሰው ፈጣሪው ራሱ እሱን በመፍጠሩ የተጸጸተበት ብቸኛ እንስሳ፣ ሰው ካለ በኋላ ራሱን ወዝወዝ አድርጎ ወደ መሬት ጎንበስ አለና ያኔ ለመለመ ሳር ልብ ብሎ ይመለከተው ጀመር። ከሩቅ ሲያዩት ልምላሜው ያምራል። ስሩ ሲታይ ግን ብዙ ጥቃንጥቅ አለበት። የደረቁ ቅጠሎችና ጭራሮች እንዲሁም ልዩ ልዩ በርካታ ነገሮች ስርስሩን ትብትብ አድርገው ይዘውታል። ይህ ሁኔታ ሔዋንን አስታወሰው። አንተ ለምለም ሳር፣ አንተና የኔዋ ሔዋን አንድ ናችሁ። ከሩቅ ሲያያችሁ ውብ ናችሁ፣ ፍጹም የደላችሁ ትመስላላችሁ። ስርስራችሁንና ውስጥ ውስጣችሁን ግን ብዙ ችግር አለባችሁ። ሳትጠሩት የመጣባችሁ፣ ሳትፈልጉት የተዳበላችሁ፣ ቁሳይ ጥገኛ አለባችሁ። አንተን የጭራሮና የቅጠር ርጋፊዎች ስርህን ተብትበው እንደያዙ፣ የኔዋ ሔዋንም ያፈቀረ ልቧን የሚወጋ የስሜት እሾህ አለባት። ለመውደድና ለመወደድ የተፈጠረች ቆንጆ ነበረች፣ ግን እሾሁ ጋር የጣው በዛባትና መንፈሷ ቆሰለ። ባፈቀረች ተሰቃየች። ማልቀስና መተከዝ እጣ ፈንታዋ ሆነ እያለ ሲያስብ በዚያው ያ በቅዠት ውስጥ ያየ ሁኔታዋ ትዝ አለው። ድንግጥ ብሎ እንደ መደንበር አረገውና ከተቀመጠበት ጉቶ ላይ ብድግ አለ። ሳያስበው በዚያ በለመለመ ሳር ላይ ይዘዋወር ጀመር። እጆቹን በጀርባው ላይ አጣምሮ ጎንበስ በማለት በግርምት ከአስር እስከ 15 እርምጃዎች ከተራመደ በኋላ በግራ በኩል ወደ መንገዱ ዞር ብሎ ሲያይ አንድ ለየት ያለ ነገር አየ። በመንገዱ ላይ ሰዎች አሁንም ወደ ላይም ወደ ታችም አቅጣጫ ይሄዳሉ። ነገር ግን ከመንገደኞቹ ለየት ባለ አኳኋን አንዲት በጀርባዋ ጓዝ የያዘች ሴት ቆማ እሱን እሱን ስትመለከት አያት። ይሄኔ እብድ መስያት ይሆናል አለና ዝም ብሎ እርምጃውን ቀጠለ። ደግሞ ሲያያት አሁንም ታየዋለች። ለራሱ ገርሞት ቀና ጎንበስ እያለ ሲያያት ሴትየዋ ንቅንቅ አትልም። ድንገት ደግሞ ድምፅ ሰማ። ጋሽ አስቻለው የሚል የጥሪ ድምፅ። እንዴ አለና አስቻለው እንደ መገረም ብሎ ጆሮውን ጣል አድርጎ ሲያዳምጥ አሁንም ጋሽ አስቻለው
ስትል ተጣራች። ሴትየዋ ምንድነው ነገሩ በማለት ከራሱ ጋር እየተነጋገረ ቆም ብሎ ወደ ሴትየዋ ሲመለከት አሁንም ጋሻስ ቻለው አይደለህም እንዴ ስትለው ሰማ። በዚህ መንገድ የምታልፍ የገጠር ሴት እንዴት ልታውቀኝ ቻለች በማለት እየተገረመ አሁንኝ አንቺ ግን ማን ነሽ ሲል ከርቀት ጠየቃት። ሴትየዋ እኔ ገሌ ከማለት ይልቅ ጓዟን ከጀርባዋ ላይ አውርዳ ቁጭ አለች። ከሩቅ ሳያት የምታለቅስ መሰለች። አሁንም ግራ እየገባው ማነሽ አንቺ እያለ ተጠጋት። በተጠጋት ቁጥር እያለቀሰሽ መሆኗ በደንብ ታየው። አሁንም ተጠጋት። ምን ሆነሽ ነው ሴትዮ ሲል ሽንጥና ሽንጡን ይዞ አጠገቧ በመቆም ጠየቃት። አላወከኝም አለችው ሴትየዋ። ማን ብዬ ልወቅሽ ተርፌ በጋሻው ነኝ አለችና እንባዋ በጉንጯ ላይ ድንቡቅ ብሎ ወረደ። አላስቻለው በድንጋጤ አፉን ከፍቶና አይኑን በሴትየዋ ላይ አፍጥጦ የኔ ትርፌ በጋሻው እንደገና አዎ ያቺ ለሶስት አመታት ያህል ቤቱን ቅልጥፍጥፍ አድርጋ በመያዝ ምቹ የወንደላጤ ህይወት አስለምዳው ነገር ግን ድንገትና በማያውቀው ምክንያት ከአንድ አመት በፊት ጥላው የጠፋችው የቤት ሰራተኛው ናት። እንዴት ሊሆን ይችላል አላስቻለው በሁለት እጆቹ ጉንጮቹን ይዞ ሆነ ጋሻስቻለው አሁንም እያለቀሰች አስቻለው ለጊዜው ለካን ቀደም ሲል ያየውን የቀንቀዣት አይነት ስሜት ተሰማውና ለሴኮንዶች ያህል ተጠራጠረ። ግን ደግሞ ወዲያው ወደ ትርፌ ጠጋ በማለት እቅፍ አድርጎ ሳማትና ከየት የመጣሽ ነው ሲል ጠየቃት። ከባለ አገር አለሽ ትርፌ አጎንብሳ አሁንም እያለቀሰች። ለምን ሄድሽ ቀን ጎሎብኝ ትርፌ ቀን የጎደለባት ስለመሆኗ ገጽታዋ ያስታውቃል። ቀይ የነበረው ፊቷ ማዲያት አልብሶ ተዥጎርጉሯል። የለበሰቻቸው ቀሚስና ነጠላ ውሃ ነክቷቸው ያውቁ አይመስሉም። ጸጉሯ እብቅ የነሰነሱበት ይመስላል። አይኖቿም ጎድጉደዋል። የጉንጮቿ አጥንቶች በአይኗ ስር ሾለዋል። አንገቷ ላይ የሚታየው የሰውነት እድፍ ጎደዳ ሰርቷል። በቃ የድሮዋ ትርፌ አይደለችም፣ ተቀይራለች። አስቻለው ይህን ሁሉ ሁኔታዋን አይቶ ሆዱ አዘነና ከንፈሩን መጠጥ አድርጎ አሁን ታዲያ አቅጣጫሽ ወዴት ነው ሲል ጠየቃት። በቃ እግሬ እንዳደረሰኝ አስቻለው የባሰ አዘነ። ከመጎሳቆሏ በተጨማሪ የተስፋ መቁረጥ ንግግሯ አንጀቱን በላው። ጓዟን አሳዘላትና እጇን ይዞ ወደ ከተማ መንገድ ጀመሩ። ብዙ ተጉዘው ወደ ከተማዋ ጫፍ ሊደርሱ ሲሉ ትርፌ ግንባሩ ላይ የነበረውን ጠባሳ በአይኗ ሰለል ስታደርግ ቆይታ ኖሯልና ግንባርህ ምን ሆነህ ነው ጋሻስቻለው ሰው መታ ስትል ጠየቀችው። የጉልበተኛ ዘመን አይደል ተደባዳቢ ምን ይጣፋል ብለሽ አለና እስቲ ቆይ ቤት ስንደርስ እናወራዋለን ብሏት አሁንም ገሰገሱ ወደ ከተማ። አስቻለው ትርፌን ይዞ ከቤቱ ሲገባ ከቀኑ 11 ሰዓት ሆኗል። ልክ እንደ ቀድሞ አቀማመጣቸው አስቻለው ጠረጴዛና ወንበር ላይ፣ ትርፌ ደግሞ ከእሱ ፊት ለፊት ጓዟን እንዳዘለች ዱካ ላይ ቁጭ አሉ። አስቻለው የትርፌን መልክ በሐዘን አይን ሲመለከት፣ ትርፌ ደግሞ ድሮ ትጠቀምባቸው የነበሩ የአስቻለውን የቤት ቁሳቁሶች በአይኗ ሰለል ታደርገዋለች። አብዛኞቹ እሷ እንዳስቀመጠቻቸው ናቸው። በአቧራ ቁሽሽ ብለዋል። ሸረሪት ያደራባቸው ይመስላሉ። እሷ ከሄደች ወዲህ የተነኩ ወይንም የተገላበጡ አይመስሉም። በልሁና መርዕድ ጫት ሲቅሙ የሚጠቀሙባቸው ብርጭቆች ብቻ ያብለጨልጫሉ። ሚስት አላገባህም ጋሻስቻለው ስትል ትርፌ ጠየቀችው። ችግር መች ፈታችኝና ሚስት ልደርብባት ብለሽ ነው ትርፌ ካለ በኋላ ለምን ጓዝሽን አታወርጁ አላት። ጉንጩን ደገፍ አድርጎ እየተመለከታት ትርፌ የነጠላዋን ቋጠሮ ፈታ ጓዟን አወረደች። ከአጠገቧ ቁጭ አድርጋው መሬት መሬት ታይ ጀመር። ሀፍረትና መሳቀቅ የተሰማት ትመስላለች። ግን እንደው ትርፌ አላት አስቻለው ረጋ ባለ አነጋገር። ምን በደልኩሽና ድንገት እልም ብለሽ ጠፋሽ ሲል
በትህትና ጠየቃት። ምንም ጋሽ አስቻለው አንድ ነገርማ መኖር አለበት። ቢኖርም ከኔ እንጂ ካንተ አልነበረም። እስቲ እሱንም ቢሆን ንገሪ። ተታለልኩ። ማን ያታለለሽ? ያኔ አንተም የምትመገብበት እኔ የምሰራበት የነበረው ሆቴል ውስጥ ከጎረቤት እየመጡ ከሆቴሉ ባለቤት ጋር ቁጭ የሚሉ ወፍራም ሴት አልነበሩ? አዎ፣ ገና እዚያ ሆቴል ቤት ውስጥ እያለሁ እንደ ቀልድ እያረጉ ይህችን ሰራተኛሽን ስጭኝና ለወንድም የልጅ ልዳራት እያሉ የሆቴሉን ባለቤት ይጠይቋቸው ነበር። እሺ አለና አስቻለው ፈገግ እያለ ያያት ጀመር። የትርፌ ወሬ ወዴት እንደሚያመራ ከወዲሁ ገባው። አንተ ጋር ከገባ በኋላ ባገኙን ቁጥር ይጨቀጭቆኝ ነበር። ምን እያሉ? ወንድሜ አንድ ልጅ ብቻ ወልዶ ሞተብኝ። ልጁ የአባቱን ሀብት ብቻውን ወርሶ ሀብታም ሆኗል። ሚስት የለውም። እኔ የምፈልጋትን ሴት ሊያገባ ቃል ገብቶልኛል። እኔ ደግሞ ለእሱ የምመኘው አንቺን ነው። አንቺም የሰው ሀገር ሰው ስለሆንሽ ሁነኛ ሰው ያስፈልግሻል። ልጅ ወልደሽ አይንሽን በአይንሽ ማየት ይኖርብሻል። የሰው ቤት ኑሮስ እስከ መቼ ይዘልቃል? እያሉ በቃ እሻልሻቸው ማለት ነው መስሎኝ ተታለልኩ፣ አለችና ትርፌ አሁንም እንዳቀረቀረች አይንና አፍንጫዋን በለበሰቻት ቁሽሽ ያለሽ ነጠላ ትጠርግ ጀመር። ከየት ወሰዱሽ ታዲያ? ከገበያ ላይ። አስቻለው በመገረም አይነት ራሱን እየወዘወዘ ለአፍታ ያህል ሲመለከታት ቆየና፣ ታዲያ ሀብታሙ ገበሬ እንዴት አድርጎ ቢይዝሽ ነው እንዲህ አማረብሽ? ሲል በምጸት አነጋገር ጠየቃት። ምንም አልተጠቀምኩም ጋሽ አስቻለው። ሀብት የለውም? ሙልጭ ያለ ድሃ ነው። አስቻለው ድንገት ብሎ ሳቀና፣ እንዴት? ሲል ጠየቃት። ቀድሞ ነገር የእሱ የሆነ ምንም ነገር አልነበረውም። ላሞች ቢኖሩም የእናቱ ናቸው። እሳቸው እነዚህን ላሞች በደንብ ተንከባከቢ፣ አንዷ ስትወልድ ጥጃዋን ላንቺና ለባልሽ እሰጣችኋለሁ ይሉኝ ነበር። ላም ወልዳ ጥጃዋ አድጎ ልጠቀም። ታዲያ ወዲያው ጥለሽው አትመለሽም ነበር? ሚስጥሩ እስከሚገባኝ ድረስ ለካ እርግዤ ኖሯል። መሄጃው ጨነቀኝ። አስቻለው ድንግጥ አለና፣ በቃ ወልደሻላ? ግን ገና በአንድ ወሩ ሞተብኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ ሀዘንተኛ ነሻ? እማዝነው ግን ለራሴ ነው፣ ልጄማ ተገላገለ። አይዞሽ አላት አስቻለው። ከመቀመጫው ብድግ አለና ወደ ትርፌ ጠጋ በማለት ቢያንስ አይርብሽም፣ ፍቃደኛ ከሆንሽ ከኔ ጋር ትኖሪያለሽ አላትና እንደገናም ቅር ይልሻል? ሲል ጠየቃት። ትርፌ አይኖቿ በእንባ ሰማይ አስመስላ ወደ አስቻለው ቀና በማለት አታምነኝማ ጋሽ አስቻለው አለችው ሽቁጥቁጥ እያለች። ዘርፈሽኛ አልሄድሽም እኮ አይዞሽ አትፍሪ አላትና ወደ መቀመጫው ተመልሶ ቁጭ አለ። ግንባሩን ወደ ጠረጴዛ ደፍቶ ያስብ ጀመር። ሰዓቱ ወደ 11 ተኩል ተጠጋ። አስቻለው የራት ነገር ትዝ ሲለው በቅድሚያ ለሷ በሳህን ሊያመጣላት አሰበ። ከቤት ወጣ ሊል ሲል እስቲ የሚበላ ነገር ላምጣልሽ፣ እስከዚያው ገላሽን ተጣጥበሽ ጠብቂ አላት። ምግብ ይዣለው እኮ አለችው ትርፌ ቀና ብላ እያየችው። እስቲ ምን ይዘሻል? ትርፌ ጓዟን ፍትት አደረገችና በሌላ አሮጌ ጨርቅ የተቋጠረች ነገር አወጣች። ያችንም ፈታቻትና ከውስጧ በቁጥር 5 የሚሆኑ ድርቅ ያሉ ቂጣ የሚመስሉ ነገሮች እያሳየችው ይኸው አለችው። አስቻለው አሁንም ሆዶ አዘነና እሱን ነገ ትበያለሽ፣ ለዛሬ ግን መንገድ ላይ ውለሽ አንጀትሽ ስለታጠፈ ለስለስ ያለ ነገር ላምጣልሽ ብሏት ወጣ። በግምት ከግማሽ ሰዓት በኋላ በዳንቴል የተሸፈነ ሳህን ይዞ ሲመለስ ትርፌ እነዚያን የቆሸሹ የአስቻለውን የቤት ዕቃዎች ሁሉ አውጥታ ግቢ ውስጥ ስታጥብ አገኛት። ደንግጦም ገርሞትም ቀጥ ብሎ በመቆም ምን ነው ትርፌ፣ ምን ነካሽ? ነገ ከነገ ወዲያ አይደርስም እንዴ? በማለት ቆጣ ባላ ንግግር ተናገራት። ለምን ጋሽ አስቻለ፣ በጣም ነው እኮ የቆሸሸው፣ እኔ ደግሞ አልደከመኝም አለችና
ወደ እሱ ጠጋ በማለት በሹክሹክታ አነጋገር ወዲያው አንተ እንደወጣ አንዲት ልጅ መታ ቤት ውስጥ እየጠበቀችህ ነው አለችው። ምን አይነት ልጅ ሲል ጠየቃት ሆዱ እየጠረጠረ። ቆንጆ በጣም የምታምር አለችው ትርፌ ጥብቅ ባለ አነጋገር። አስቻለው የልጅቷ ማንነት በትክክል ገባውና ትርፌን በፈገግታ አየት አድርጓት ወደ ቤት ሲገባ ሄዋንም በፈገግታ ተቀበለችው። ታዲያ ሲዩ እያለ ሳህኑን ጠረጴዛው ላይ ካስቀመጠ በኋላ አዘናክተሽ መምጣት ጀመርሽ እያላት ሁለቱም በፈገግታ ተሞልተው ተሳሳሙ። ትርፌ ሲል አስቻለው ወደ ውጪ ተጣራ። አቤት ነያንዴ። ትርፌ የእጇን ውሃ እያራገፈች ወደ ቤት ስትገባ አስቻለው የሄዋንን አንገት አቅፎ ሄዋን ደግሞ ወገቡን ያዝ አድርጋ ፎቶ እንደሚነሱ ሙሽሮች ፈገግ ብለው ቆመው ጠበቋት። ቅድም ስለ ሚስት ያነሳሽብኝ ነገር አለ ነበር የቻት ጮኛዬ ነይ ተዋውቁ አላት አስቻለው። ሄዋን ትርፌ ተባብለው ተጨባበጡ። ያቺ የምወዳትና የማምናት ሰራተኛ እያልኩ ስነግርሽ የነበረችው ትርፌ በጋሻው ማለት ይችናት እዩ በማለት ለሄዋን ከገለጸላት በኋላ ትርፌን ደግሞ ስማው ጭላታ አላት ፈገግ ብሎ ያያት። እታለም ብያታለሁ አለች ትርፌ እንደማፈር እያለች። አመሰግናለሁ አለች ሄዋንም ሳቅ እያለች። ሶስቱም ተሳሳቁ። ትርፌ ወደ ስራዋ ስትመለስ አስቻለውና ሄዋን ወንበር ላይ ቁጭ አሉ። ቆየሽ እንዴ ከመጣሽ አላት አስቻለው። አዎ እንዲያውም ልመለስ ስን የመጣኸው። ጠዋት ግን ለምን ቀረሽ? ስላልተመቸኝ። ግን ይኸው አካካስኩ አይደል? አመሰግናለሁ ከቸኮልሽ ሂጂ ልሸኝሽ አለና አስቻለው ብድግ አለ። ሄዋንም ብድግ ስትል ከንፈሮቿን ሳም ሳም አደረጋቸው። አስቻለውና ሄዋን ልክ ከግቢ እንደወጡ በቀኝ በኩል አየት ሲያደርጉ በልሁና መርዕድ ጫት ይዘው ሲመጡ አዩአቸው። ከእራት በፊት ጫታቸውን አስቀምጠው መቀመጫቸው ሊያዘገጃጁ ነው። በልሁ ከርቀት ሄዋንን መናገር ጀመረ። ትናንት አልመጣም ብለሽ ከላክሽ በኋላ አሁን የመጣሽበት ሚስጥር ሳታወጪ የሚለቅሽ የለም እያለ ሄዋንን ቀለደባት። በልሁና መርዕድ ካስቻለውና ሄዋን ጋር ደረሱና ተሳስመው ሰላምታ ከተለዋወጡ በኋላ ግን ትላንት ለምን አልመጣም ብለሽ ላክሽ? ምናልባት ያቺ እህትሽ የተለመደ መጥረጊያዋን አንስታብሽ ይሆን እንዴ? ሲል ጠየቃት በልሁ ኮስተር ብሎ። ያ እንኳን አይደለም አለች ሄዋን መሬት መሬት እያየች። ሌላውስ አላት በልሁ በሄዋን ሁኔታ ተጠራጥሮ። ብቻ ብላ እንደ ማቅማማት ስትል በልሁ አሁንም አጥብቆ ጠየቃት። ንገሪኝ እኔና እሷ መቼም ብሎ ሳይጨርስ ሄዋን ቸኮል ብላ አቋረጠችው። ሸዋዬ በልሁን እንደምትፈራ በልሁም እንደማይወዳት ታውቃለችና የሁለቱን የባሰ መራራቅ ለማስቀረት ስትል ወደ አላሰበችው ነገር አመራች። ከየት የሚመጡ አላት አስቻለው። የዚሁ ከተማ ናቸው። በርናባስ የሚባሉት ሰውዬ ነው የእሳቸው ጓደኛ ነው መሰል አንድ በድሉ አሸናፊ የሚባል ነው አለች። በተለይ በልሁን እያየች በድሉ አሸናፊ ሲል ጠየቃት። በልሁ ግንባሩን ቋጠር አድርጎ አዎ። መቼ ጀምሮ ነው እሱ ደግሞ ወደዚያ ቤት መምጣት የጀመረው? ከአሁን በፊት ሁለት ጊዜ መጥቶ ከባርናባስ ጋር ጫት ቅመዋል። በድሉ አሸናፊን አስቻለው በልሁና መርዕድም ያውቁታልና እርስ በእርስ ተያዩ። በከተማ ውስጥ አሉ የተባሉ የህዝብ ተሽከርካሪዎች ባለንብረት የሆኑ ሰውዬ ልጅ ነው። ራሱም ባለሸራ ቶዮታ ይዛል። ምን ብለው ከአንቺ ጋር አስተዋወቁሽ? አላት አስቻለው ልቡ ተጠራጥሮ ለምትሰጠው መልስ እየጓጓ። ሀብታም የሀብታም ልጅ ነው ምናምን አሉኝ። እሺ ከዚያስ? ዛሬ ደግሞ ሁሉም ጫት ሲቀሙ ውለው የማታ ማታ ላይ ባርናባስና ታበባ እኔና ሰውየውን ተጫወቱ ብለውን ወደ ከተማ ወጡ። ልክ እነሱ ሲወጡ ጀምሮ ሰውየው ነው አጠገቤ ቁጭ በይ እያለ ይጨቀጭቀኝ ጀመር። እምቢ ስለው እጄን ይዞ በመጎተት ፍራሽ ላይ ሊያስቀምጠኝ ሲሞክር አብልጬ ሮጬ እማማ ዘነብ ቤት ገባሁ። ከዚያስ? አላት በልሁ ጥርሱን ነከስ እያረገ።
እዚያውስ ቆይበት የቤቱን በር መለስ አድርጎት ወጣና ውጭ አቁማት የነበረሽ መኪናውን አስነስቶ ሄደ። እኔ ምታበባና ባርናባስ አብሮ ቆጡ እሷ ቶሎ እንደማትመለስ ስለማውቅ በዚህ ቀዳዳ ብቅ ብዬ ልመለስ በማለት ወደዚህ መጣው አለች ሄዋን አይኗን በሁሉም ላይ ያንከራተተች። አስቻለው በልሁና መርዕድ አሁንም እርስ በርስ ተያዩ። በሸዋዬ ቤት ውስጥ ምን እየተካሄደ እንደሆነ ሳይነጋገሩ ነገር ግን በደንብ ተግባቡ። ሳትታሰብ የተገኘችው ትርፌ በጋሻው ለብዙዎች ያልታሰበ ደስታ አስገኝታለች። ከሁሉም በላይ አስቻለው ተመችቶታል። ቤቱ ተዘግቶ አይውልም፣ አይዝረከረክም፣ አይመሰቃቀልም። ትርፌ ሽክፍ አድርጋ ይዘዋለች። የሆቴል ምግብ ትቶ ቤቱ ውስጥ መመገብ ጀምሯል። አንጻራዊ የሆነ የመንፈስ መረጋጋትንም አግኝቷል። በልሁና መርዕድ እንኳ እንደ ወትሮ ፍራሽ በማንጠፍ ከሰል በማያያዝና ሻይ ወይም ቡና በማፍላት ተራ መጨቃጨቃቸውን ትተዋል። ጫታቸውን ብቻ ገዝተው በተነጠፈና በተበጃጀ ፍራሽ ላይ እግራቸውን መዘርጋት ነው። ቀሪውን ስራ ትርፌ ታቀላጣጥፎ ይዛለች። የትርፌ ባስቻለው ቤት ተመልሳ መግባት ለሄዋንም የጸጋ ያህል ሆኗል። ሄዋን የ12ኛ ክፍል መልቀቂያ ፈተና ከወሰደች በኋላ በወቅቱ ግዳጅ በነበረው የመሰረተ ትምህርት ዘመቻ ስራ በመጀመሯ በከፊልም ቢሆን ከሸዋዬ ቁጥጥር ውጭ ሆናለች። አጋጣሚ ሆኖ የተመደበችው ደግሞ በዚያው በዲላ ከተማ በ08 ቀበሌ ውስጥ በመሆኑ ከቤት ወደ ስራ፣ ከስራ ወደ ቤት የምትመላለሰው በአስቻለው ቤት በር ላይ ነው። እናም ስታልፍ ስታገድም ጎራ ትልበታለች። ትርፌ ስላለች ዘወትር ክፍት ነውና አትቸገርም። ይህ ሁኔታ በእሷና በትርፌ መካከል ያለውን ግንኙነት ይበልጥ አጠናክሮት መነፋፈቅም ጀምረዋል። አንድ ቀን ደግሞ ሁለቱም ለረጅም ሰዓት አብሮ የሚያቆይ አጋጣሚ ተፈጠረ። የግንቦት ወር መጨረሻ አካባቢ ነው። ሄዋን መሰረተ ትምህርት በምታስተምርበት ጣቢያ አካባቢ አንዲት ሴት ሞተው በለቅሶ ምክንያት በእለቱ ማስተማር እንደማትችል ከጣቢያው ኃላፊው ይነገራታል። ከጧቱ 3 ሰዓት አካባቢ ወደ ቤቷ ስትመለስ እግረ መንገዷን ወደ አስቻለው ቤት ጎራ ትላለች። ጊዜ ነበራትና ተረጋግታ ቁጭ በማለት ከትርፌ ጋር ጭውውት ይጀምራሉ። ሄዋን በአስቻለው አልጋ ላይ ትራስ ደገፍ ብላ፣ ትርፌ ደግሞ በአልጋው ትይዩ በተነጠፈችው ፍራሽ ላይ ሆና ፊት ለፊት እየተያዩ ይጫወታሉ። ትርፍዬ ስትል ጠራቻት ሄዋን። ወይ እታለም፣ አገርሽ የት ነው? ውህ እታለምዬ፣ በጣም ሩቅ ነው፣ ቢጠሩት እንኳ አይሰማም። ትርፌ የገጠር ኑሯ ባያጎሳቁላት ኖሮ ቀይና ስልክክ ያለች አይንና ጥርሶቿ እዩኝዩኝ የሚሉ መልከ ቀና የነበረች ልጅ ትመስላለች። ያም ሆኖ አሁን ወደ አስቻለው ቤት ከተመለሰች ወዲህ ወዘኗ እየተመለሰ መጥቷል። የት ቢሆን ነው ትርፍዬ? ስትል ሄዋን ደግማ ጠየቀቻት። የትርፌን ሁለመና አየት ሰለል እያደረገች ወሎዬ ነኝ። ውህ ከዚያ እዚህ ድረስ እንዴት መጣሽ? ታሪኩ ብዙ ነው ታለም፣ ደግሞም ያሳዝናል። እንዴት ትርፌ? በቃ ያሳዝናል። ከመጣሽ ግን ምን ያህል ጊዜ ሆነሽ? ወደ 10 ዓመት ሊሆነኝ ነው። ውይ አለችና ሄዋን አሁንም ግን እንዴት መጣሽ ስትል ጠየቀቻት። ተጣጥዬ ማለት የወሎ ድርቅ ሲባል ሰምተሽ ታውቂያለሽ? አዎ፣ በድርቁ ዘመን እኔ ህጣን ልጅ ነበርኩ። የተወለድኩትም ውጫሌ የሚባል ቦታ ነው። ያኔ በድርቁ ጊዜ በአገሩ ላይ የሚበላም የሚጠጣም ጠፋ። የአገሩ ሰው ሁሉ ተነቅሎ ተሰደደ። አባቴ በድርቁ ምክንያት ቀደም ብሎ ሞቶ ስለነበር እኔና እናቴም ህዝቡ ሲሰደድ አብረን ተሰደድን። ወደዚህ ወደ ሲዳሙ? አይደለም፣ ደሴ ወደሚባል ከተማ ነው። ታዲያ እዚያ የሚበላና የሚጠጣ አገኛችሁ? አይ ታለም፣ ምን ይገኛል ብለሽ፣ ጣጣው ብዙ ነበር።
አለችና ተርፌ አሁንም በትካዜ ባህር ውስጥ ገባች። ያን በልጅነት አምሯ የተቀረጸ የረሃብ ሁኔታ የቻለችውን ያህል ለማስታወስ ትሞክር ጀመር። ትርፌ በዚያን ጊዜ ገና የስድስት ወይም ሰባት ዓመት ሕፃን ስለነበረች ሁሉን ነገር አታውቀውም እንጂ ሁኔታው እጅጉን አሳዛኝ ነበር። አዎ፣ እንደ ሰው ጨክኗል። የወሎ ሰማይ ከዝናብ ሰጪ ደመናዎች ጋር ሳይታረቅ የተጣላ ይመስል ቁልጭ ጥርት እንዳለ ድፍን ሶስት ዓመታት አለፉ። ፀሐይና ጨረቃ ለአንድ እንኳን በደመና ውስጥ ብቅ ጥልቅ እያሉ የአየው ውስጥ ጨዋታ ሳይጫወቱ በጠራው ሰማይ ላይ ተንቀለቀሉበት። በተለይ ፀሐይ በየቀኑ 12 ሰዓት ሙሉ እየነደደች የወሎ ምድር ታነደውና ታቃጥለው ጀመር። ወንዞች ነጠፉ፣ ሳር ቅጠሉ ደረቀ፣ ዛፎች ወደ ጭራሮነት ተቀየሩ። ቢመጣ ንፋስ ቢነሳ አቧራ ብቻ ሆነ። የወሎ ገበሬ የመጀመሪያውን የድርቅ ዓመት ቀድሞ የነበረውን ጥሪት ተጠቅሞ ሳይደናገጥ ተወጥቶት ነበር። የሁለተኛው ግን ወገቡን ሰበረው፣ ሶስተኛው ደግሞ ከስሩ ነቀለው። እንኳንስ ለራሱ ለሰንጋ ፈረሱ የእህል አይነት ይመርጥ እንዳልነበር ሁሉ እንኳን ያቀምሰው የሚቀምሰው አጣ። በሰንጋ ፈረስ ይጋልብ የነበረ የወሎ መኳንንት፣ በሲናል በቅሎ ስትፈስ የነበረች የወሎ ወይዛዝርት ሁሉ እርካባቸው ወለቀ፣ ግላሳቸው ተጠቀለለ። በቅሎና ፈረሶቻቸው የአውሬና የአዋፍ ሲሳይ ሆኑ። አጥንቶቻቸው ሜዳ ሙሉ ተረጩ። የረገመው ሳይታወቅ ወሎ መዓት ወረደበት። የረሃብ እሳት ያቃጠለው ጀመር። በቸነፈር ተመታ። በዚያን ጊዜ በዚያን ዘመን የወሎ ሕዝብ ምርጫው አንድ ብቻ ነበር፣ ስደት። አቅጣጫው ደግሞ ወደ ደሴ ከተማ። ይህም ምክንያት ነበረው። የወቅቱ ንጉሥ ለጉብኝት ደሴ ከተማ እንደሚገቡ ተወርቶ ነበር። እሳቸው ደግሞ በሄዱበት ሁሉ ለልጆች ከረሜላ በመርጨታቸው ብቻ የቸርነት ዝናን ያተረፉ ነበሩና የወሎ ረሃብተኛ ወደ ቸሩ ንጉሥ በመሄድ የልመና እጆቹን ለመዘርጋት ዳር ከዳር ተነጋግሮ ወደ ደሴ መጓዝ መትመም ጀመረ። ከሰሜን አቅጣጫ የራያና የየጁ ሕዝብ በረሃብ የመነመነ ሰውነቱን በአሮጌና ብጣቂ ጨርቅ እየሸፈነ ሰንሰለት ሰርቶ ወደ ደሴ ሲኩተለተል የአምባሰል ተራሮች ቁልቁል እየተመለከቱ ይታዘቡ ነበር። ከምዕራብና ከሰሜን ምዕራብ አቅጣጫ የቦረና፣ የወረሂመኖ፣ የላስታና የወልገጤና ሕዝብ ተነቅንቆ ወደ ደሴ ሲጓዝ በመሃል እየደከመው በገራዶና በቦሩ ሜዳ ላይ ሲፈስ የጦሳ ተራራ መሃል ላይ ቆሞ ግራና ቀኝ እየተመለከተ ያለቅስ ነበር። ከምስራቅና ከደቡብ ምስራቅ ደግሞ የአውሳ፣ የቃሉ፣ የአንቻሮና የከሚሴ ሕዝብ በበረሃ አለባበስ ዘይቤው ከወገቡ በታች ሽርጥ መሳይ አገልድሞ ከወገቡ በላይ ሲያዩት ግጠው ግጠው የጣሉት አጥንት መስሎ ወደ ደሴ ሲተም የቦርከና ወንዝ እናንተስ ወደ ንጉሳችሁ ሄዳችሁ የኔንስ ችግር ለአባይና ለተከዜ ማን ይንገርልኝ እያለ የሚያዝን ይመስል ነበር። በጋ ከክረምት የውሃ ፈረሰኛ ሲያጓራበት እንዳልነበር ሁሉ ያኔ ግን ክው ብሎ ደርቋልና በውስጡ የነበሩ ቋጥኞች ጨው መስለው የፀሐይ ንዳድ እየፈነካከታቸው ነበር። ያ ሁሉ የወሎ ረሃብተኛ በዚህ መልክ ተጉዞ ደሴ ከተማ ሲደርስ ያሰበው አልሆነለትም። እንዲያውም ወደ መሃል ደሴ ከተማ መግባት እንኳ ሳይፈቀድለት ቀረ። የንጉሱ ፈጥኖ ደራሽ ፖሊሶች በየመጣበት አቅጣጫ ተሰልፈው ጠበቁት። ከሰሜን በኩል የመጣውን በሮቢት ገበያ ላይ፣ ከምዕራብ በኩል የመጣውን በሰኞ ገበያ ላይ፣ እንዲሁም ከምስራቅና ከደቡብ ምስራቅ አቅጣጫ የመጣውን ረሃብተኛ ሀርጎ አፋፍ ላይ በተሰራ የእንጨት አጥር ውስጥ እያስገቡ አጎሩት። በቀን አንዳንድ ዳቦ ለእያንዳንዱ ረሃብተኛ እንደ ውሻ ይጥሉለት ጀመር። እንዳይነቃነቅ ይጠብቁትም ጀመር። ንጉሱ ደሴ ከተማ ገቡ። ከጦሳ ተራራ በስተደቡብ ምስራቅ በኩል በምትገኝ ጎራ ላይ ተሰርቶ
ከስፋቱ የገባ ቢገባበት በቃኝ የማይል ከመሆኑ የተነሳ አይጠየፍ ተብሎ በሚታወቁ አዳራሽ ውስጥ በተመቻቸ መድረክ ላይ በተዘጋጀ ዙፋናቸው ላይ ተሰየሙ። ቤተሰባቸውና የቅርብ ዘመዶቻቸው ግራና ቀኝ ከጎናቸውና ከኋላቸው ተኮለኮሉ። መሳፍንቶቻቸው ደግሞ እንደየማዕረጋቸው ቀደም ተከተል ከፊት ለፊታቸው ተደረደሩ። የነቁ የበቁ አስተናጋጆች ነጠላቸውን አሸርጠው ያጋፍሩ ጀመር። እየተበላ እየተጠጣ ይሸለል ይፎከር ጀመር። ምድር ቀውጢ ሆና የሚዘለልባትን ያህል እሷም ተንቀጠቀጠች። በዚህ ጊዜ ደሴ ከተማ ሁለት ተቃራኒ ትዕይንቶች በተመሳሳይ ሰዓት የሚከናወኑባት አንድ መድረክ ሆነች። በአንድ በኩል አፍንጫ ከሚቆርጥ ቀይና ልጫውት በተጨማሪ ጮማ እየተቆረጠ ከጠጅ እስከ ውስኪ እየተጠጣና ሻምፓኝ እየተረጨ በፈንጠዝያ ጮቤ የሚረገጥባት ምድራዊ ገነት። በሌላ በኩል ደግሞ የቀን ሐሩር እያቃጠለው የሌሊት ቁር እየጠበሰው እንደ ከብት በበረት ውስጥ ታጉሮ በረሃብ አለንጋ በመገረፍ ላይ ካለ ህዝብ የስቃይ ጩኸት የሚሰማባት ሲኦል ደሴ ከተማ አዘነች። ለኑሮ አመቺ ከመሆኗ የተነሳ እናት ከተማ ተብላ የምትታወቀው ደሴ እውነትም በህዝቧ የስቃይ ጩኸት የእናትነት ሆዷ ተንቦጨቦጨና እንደ ሰው አለቀሰች። ያይጠየፉ ትዕይንት አስተላለቅም ሌላው የወቅቱ አስገራሚና አሳዛኝ ክስተት ነበር። ንጉሱ ባላምባራሱን ግራዝማች፣ ግራዝማቹን ቀኛዝማች፣ ቀኛዝማቹን ፊታውራሪ፣ ፊታውራሪውን ደጃዝማች፣ ደጃዝማቹን ራስ ወዘተ እያሉ ከሾሙና ከሸለሙ በኋላ በሚያደርጉት አጭር የመዝጊያ ንግግር መሃል የወሎን ረሃብ ጉዳይ አንስተው አንድ ነገር እንደሚሉ ሊናገሩ እንደሚችሉ ተጠብቀው ነበር። እሳቸው ግን ወይ ትንፍሽ፣ ይልቁንም ያኔ በማይጮ ጦርነት ጊዜ ተሸንፈው ወደ አዲስ አበባ በሚሸሹበት ወቅት የወሎ ህዝብ እኛን ለጥቃት አገርህን ለጠላት ሰጥተህ ወዴት በማለት መንገድ ዘግቶ አላሳልፍ ብሏቸው የነበረ ከመሆኑም በላይ ጥሰው ለማለፍ ሲሞክሩ ተዋክቷቸውም እንደነበር በማስታወስ ሳይሆን አይቀርም ወሎን በደጉም በክፉም ቀን እናውቀዋለን በማለት ተሳልቀውበት ነበር። በማግስቱ ወደ ዙፋን ማዕከላቸው ወደ አዲስ አበባ የተመለሱት ወሎ ተከዳ። አዎ ወሎ ምርቱን በጉድጓድ ዱቄቱን በጎተራ ይከቴ ነበረ። በሩህሩህነቱና በቸርነቱ ይታወቅ የነበረ ወሎ አባ መስጠት ክፋትና ተንኮል ሸርና ምቀኝነት የማያውቀው በገርነቱና በየዋህነቱ ታውቆ ወሎ መጀን እየተባለ ሲመጀንበት የሚኖር አገር ወሎ እንኳን አዛውንቱ እረኛው ትንቢት የሚናገርበት የነቢያት አገር ወሎ የግሸን ቄሳ ውስጥ እንዲሁም የላስታ የአንቻሮ ኢማሞች እንዲሁም የቃሉ አብረው የሚኖሩበት የፍቅርና የመቻቻል አገር አብሮ የመኖር ተምሳሌት ወሎ። ሰውም አምላኩም በአንድነት ከዱት። በመከራው ጊዜ ደራሻቶ የሰው ልጅ እንደ ቅጠል ረገፈ በርሃብ። ትርፌ ግን ይህን ሁሉ ሁኔታ በዝርዝር አታውቀውም፣ ግን ደግሞ የችግሩ ወላፈን ጠብሷት ነበርና የምታውቀውንና የምታስታውሰውን ያህል ለሄዋን ለማጫወት አስባ ከትካዚዋ ብንናለች። ምን መሰለሽ ታለምዬ ስትል ቀጠለች፣ እኔና እናቴ ከህዝቡ ጋር መተን ደሴ እንደደረስን ሮቢት በምትባል የገበያ ቦታ ላይ በእንጨት በታጠረ ግቢ ውስጥ እንድንገባ ተደረግን። ከዚያም ትንንሽ ዳቦ በቀን አንዴ ታደለን ጀመር። እናቴ ግን ያችኑ የድርሻዋን ዳቦ ብዙ ጊዜ ለእኔ ነበር የምትሰጠኝ። ለኔ በግል የምትደርሰኝን አታጠግብሽም በማለት አለችና ትርፌ እንባዋ በአይኗ ላይ አቀረረ። ንግግሯን ግን ቀጠለች። ከጥቂት ቀናት በኋላ ደግሞ እናቴ ደከመችና መላወስም እያቃታት ሄደ። አንድ ቀን ጧት ከእንቅልፌ ስነቃ እሷ ተኝታ ቀረችብኝ። በመሃል ዳቦ የሚያድሉ ሰዎች መጡና
ለሷም ለኔም ተቀበልልኝ ዘንድ ለቀሰቀሳት ብሞክር አልሰማለችኝ። ሰውነቷን ገፋ ገፋ ሳደርጋት መላ ሰውነቷ አብሮ ይነቃነቅ ጀመር። በጩኸት ስጠራት የሰማ አንድ ሰው ጠጋ ብሎ እናቴን ካያት በኋላ በቃ ተያት እሷ ተገላገለች አለኝ። ለካስ እናቴ ሞታ ኖሯል አለችና ትርፌ ድንገት እማዬ ብላ ጮኸች።